አንድ ሰው ሊታመም ይችላል በላይፉ። አንድ ሰው ሊወድቅ ይችላል። የሆነ ቢዝነስ ጀምሮ ፌል ሊያደርግ ይችላል። የሆነ ሪሌሽንሺፕ ፌል ሊያደርግ ይችላል። እነዚህ ነገሮች መተው በጣም የሚጎዱን በላይፋችን ላይ ብዙ ጊዜ የምንጎዳበት ምክንያት ሪያሊቲውን እንዳለ እናውቃለን፣ እኛ ላይ እንደሚመጣ ግን አናምነው። በማንኛውም አጋጣሚ ይሄን ነገር ልታስቡ ይገባል። ኔጌቲቭ ነገር ብቻ ሳይሆን ፖዚቲቭ ነገርም እያልኳቸው። ለምሳሌ በላይፍ አቺቭ ማድረግ እንደሚቻል እናውቃለን። እኛ ላይ ሀፕ እንደሚያደርግ ግን አናምነው። ኤክስፔክታንት አይደለንም፣ ተጠባባቂዎች አይደለንም። መጠባበቅ አለብን። ላይፍ ላይ የቅርብ ሰው ሊሞት ይችላል፣ ጓደኛ ሊሞት ይችላል፣ ዘመድ ሊሞት ይችላል፣ እኔ ራሴ ሊሞት ይችላል። ሁሉም ሰው መቼም ሞታችን አይቀርማ። አሁን እንኳን ይህንን ቶፒክ ሳወራውን እንትን የሆናችሁ ሰዎች አላችሁ፣ በእርግጠኝነት አንኮንፈርታብል የሆናችሁ። ሁልጊዜ መርሳት የሌለባችሁ ነገር እንደምትሞቱ ማስታወስ ነው። ኢንፋክት እንደምትሞቱ ማስታወስ ላይፋችሁ ላይ ዓላማ እንዲኖራችሁ፣ ፐርፐስ ድሪቭን ላይፍ እንዲኖራችሁ፣ ቪዥን ያለው ላይፍ እንዲኖራችሁ ያደርጋችኋል። ነገር ግን እኔ እያልኩኝ ያለሁት መሞትን ብቻ አስቡ ሳይሆን በአጠቃላይ የላይፍ ሪያሊቲ ላይፍ ላይ መውደቅ ይኖራል፣ መነሳት ይኖራል፣ አቺቭ ማድረግ ይኖራል፣ አቺቭ አለማድረግ ይኖራል፣ አፕስ ኤንድ ዳውንስ ይኖራሉ። ብዙ ነገሮች አሉ በላይፋችሁ ላይ። በላይፍ ላይ ሊፈጠሩ የሚችሉ በጣም ብዙ የላይፍ ክንውኖች አሉ፣ የላይፍ ኢቨንቶች አሉ ሀፕን ሊያደርጉ የሚችሉ። እነዛ ነገሮች እንዳሉ ኤግዚስት እንደሚያደርጉ እወቁ ማለት አሴ ኖሌጅ እወቁት ሳይሆን ኤክስፔክት አሉ፣ ሊፈጠር እንደሚችል ገምቱ። ለምሳሌ አንድ የ80 ዓመት ሴት ወይም ሴትዮ ባመጣላችሁና አንድ ደግሞ የ20 ዓመት ልጅ ወጣት ባመጣላችሁ ሞስት ፕሮባብሊ ቀድሞ ይሞታል ብትሉት የ80 ዓመቷ ነው። አዎ ካሉ ነገሮች አንጻር ስናስበው ሪሌቲቭሊ እሷ ቀድማ ትሞታለች ልንል እንችላለን። ግን የትኛው ቀድሞ ነው የሞት አናውቅም። ይሄ ምንድነው? ኤክስፔክቴሽናችን ለነገሮች ያሉን ግምቶች በኮንዲሽን ላይ በጣም ዲፔንድ ያደረጉ ናቸው። ግን እንደዛ አይደለም ሪያሊቲው። አንድ የ20 ዓመት ልጅ ከ80 ዓመት ልጅ ሰው ቀድሞ ሊሞት ይችላል ኦብቪየስሊ። ግን ይሄ ሪያሊቲ ነው። ሁላችንም የሆነ ሰዓት ላይ መሞታችን አይቀርም። እናውቃለን እንደምንሞት፣ ግን እኛ ላይ እንደሚመጣ ግን አናምንም። ስለዚህ ኤክስፔክት አናደርገው። ስለዚህ ነገርየው ሲመጣ በጣም እንጎዳለን። አንዳንዴ የላይፋችን እንትን ፓዙ ራሱ እጥፍ የሚልባቸው ኢቨንቶች ይፈጠራሉ። ለምሳሌ አንድ ሰው አባቱ ሲሞት ወይ እናቱ ሲሞት ሊትራሊ እዛ ጋር የላይፉ ፓዝ አካሄዱ ሲመጣበት የነበረው መንገድ ምናምን በቃ ሙሉ የላይፉ ፓዝ እዛ ጋር ይታጠፋል። ለምንድን ነው ካላችሁኝ ኤክስፔክታንት ስላልነበረ ነው። ሰው እንደሚሞት ያውቃል፣ የእሱ ፋሚሊ እንደሚሞት ግን አያምንም። ያ ልክ አይደለም። ኤክስፔክታንት መሆን አለባችሁ። ሁሉም ነገር ኤክስፔክታንት መሆን አለባችሁ። ላይፍ ሊቀየርም ይችላል። አንዳንዴ ሃርድ ወርከር የነበሩ ሰዎች ትንሽ ነገር አቺቭ ሲያደርጉ አቺቭ እንደሚያደርጉ ስለማያምኑ ስለነበረ እና ያ ነገር ሃፕን ሲያደርግ ላይፋቸው ኮምፕሊትሊ ይታጠፋልና ኮምፕሊትሊ ዳሜጅ ያደርጉታል የመጡበትን ላይፍ። አንዳንዴ በጥሩ ካራክተር ያደጉ ሰዎች፣ በጣም አሪፍ ካራክተር ያላቸው ቆንጆ ሰዎች፣ ጥሩ ሰዎች ማለት ባህሪያቸው በጣም የሚወደድ ያ ሰውዬ በጣም አሪፍ ሰው ነው ተብሎ እንደ አርአያ የሚቆጠሩ ሰዎች ላይፍ ላይ ትንሽ አቺቭ ሲያደርጉ ኮምፕሊትሊ ይበላሻሉ። መጠጣት ይጀምራሉ፣ ማምሸት ይጀምራሉ፣ ከቤተሰብ ጋር ጊዜ አያሳልፉም። በቃ አላስፈላጊ ነገር ውስጥ ይገባሉ። ያ ነገር የሚያደርጉበት ምክንያት ምንድን ነው? ያንን ነገር ኤክስፔክት አላደረጉትም። ላይፍ ላይ ሰክሰስ የሚባለው ነገር እንዳለ ያውቃሉ፣ እኔ ላይ ይመጣል ብለው ግን አላመኑም። እና ልክ ድንገት ሲመጣ ላይፋቸው ይቀየራል፣ ፓዛቸው ይታጠፋል። that's not right። ጥሩ አይደለም። ነገሮች እንዳሉና ሊከሰቱ እንደሚችሉ ኤክስፔክት ማድረግ አለብን። የሚመጡ ነገሮች ሊመጡ ይችላሉ። ብዙ ሰዎች ለምሳሌ ትዳር ላይ ያሉ ሰዎች ትዳር ኤኒ ታይም ሊበላሽ ይችላል፣ የምናውቀው ነገር ነው። አዎ ቀድመን ሁሉን ነገር አስተካክሎ በመሄድ እኔ አምናለሁኝ። ከመጀመሪያ ጀምሮ የምናደርጋቸውን ነገሮች ስፔሻሊ በእኛ ኮንትሮል ውስጥ የሆኑ ነገሮችን በተቻለ መጠን ቀድመን እያስተካከልን በተቻለ መጠን ከፊት እያስተካከልን ነገሮችን ብንሄድ መልካም ነው። አንዳንድ ጊዜ ግን እንደዛ ላይሆን ይችላል። እናንተ ኮንትሮል አድርጋችሁትም ተቆጣጥራችሁትም whatever የፈለገውን ነገር አድርጋችሁ አንዳንድ ጊዜ ከቁጥጥር ውጭ ሊሆን ይችላል። ስለዚህ በሪሌሽንሺፓችሁ መሃል ፍቺ ወይም መለያየት ሊፈጠር ይችላል። በዛ ሰዓት በጣም ብዙ ሴቶች አይቻለሁኝ ህልማቸውን ኮምፕሊት የሚተውት ላይፋቸው እዛ ጋር የሚታጠፍ። ለምንድን ነው ካላችሁኝ እኔ በጣም አምነው ነበረ እንዲያደርገኛ ብዬ አልጠበቅኩም ምናምን ነው የሚሉት። ዋይ እንደዚህ አይነት ነገር ከዚህ በፊት አይተው ያውቃሉ፣ ግን እነሱ ላይ ሀፕን እንደሚያደርግ አላመኑም ወይም ኤክስፔክት አያደርጉ። ኔጌቲቭ ነገር ብቻ ኤክስፔክት አድርጉ እያልኳቸው አይደለም። ፖዚቲቭ ነገርም ቢሆን ግን ኤክስፔክት አድርጉ።
ላይፍን እንደ ላይፍ ተቀበሉት። ሪያሊቲ ጋር መጋፈጥ አያስፈልግም። አንዳንዴ ግራቪቲ አለ አይደለ? በቃ አለ ግራቪቲ። አይ የለም ልሞክረው ቆይ በቃ አለ። ምንም ብትሉ ካለ ነገር ጋር ከመጋፈጥ ይልቅ ሪያሊቲን ተቀብሎ ከዛ በኋላ ያ ነገር ለእኔም ላይ ሀፕን ሊያደርግ ይችላል በሚለው ማለፍ ይሻላል። እንደዛ የምታደርጉ ከሆነ በላይፋችሁ አንደኛ አትጎዱም፣ ሁለተኛ ምንም ነገር ሀፕን ቢያደርግ አላስፈላጊ የሆነ ነገር ውስጥ አትገቡ። ኦልሬዲ ባላችሁ ፓዝ ኦልሬዲ በመጣችሁበት መንገድ ትቀጥላላችሁ። ብዙ ጊዜ እንደዚህ አይነት ነገር ላይ ስትሮንግ ሆኖ የሚያልፉ ሰዎች የውስጥ ማንነታቸው ወይም ስፒሪቹዋል ቢንጋቸው በደንብ ቢልድ የተደረገ ሰዎች ናቸው። መንፈሳዊ ማንነታችሁ በጣም ፓወርፉል መሆን አለበት። መንፈሳዊ ማንነት የሚጠነክርባቸው ብዙ መንገዶች አሉ። ሪሊጂየስሊ ብትሄዱ ብዙ ነገሮች አሉ። ግን እንደው በአጠቃላይ ስፒሪቹዋሊቲ ስናወራ ሰዎች ሜዲቴት ማድረግ አለባቸው። ነገሮችን ኢማጂን ማድረግ አለባቸው። ቪዥን ሊኖራቸው ይገባል። ድሪመር መሆን አለባቸው። ድሪመር ማለት ህልመኛ፣ በላይፋቸው ህልም አለኝ ምናምን ይበሉ ሳይሆን እያልኳቸው ህልም ማየት አለባቸው። ማታ ማታ ሲተኙ ህልም ማየት አለባቸው። ያ የሚሆን ከሆነ ምንድነው ከሪያሊቲው ውጪ አይምሯችሁ ላይ ኤክስፔክታንት የመሆኑን ነገር ይፈጥራል። አሁን እዚህ ጋር ከሚታየው ውጪ አሁን እዚህ ጋር ቁጭ ብዬ ሄጄ ፕሌን ውስጥ ብገባ በአይምሮዬ ከዛ ሲነሳ ፕሌኑ ባይ ምናምን እዚሁ ነው ያለሁት አይደለ? ግን ኦልሬዲ ያለ ሪያሊቲ ደግሞ ኢማጂን እያደረግኩኝ ነው። ያ ማለት ያ ነገር ሊሆን እንደሚችል ቢያንስ ኤክስፔክታንት ሆናለሁ ማለት ነው። ወደ እኔ መጠጋት እድሉ እየሰፋ ይመጣል። ስለ ሎ ኦፍ አትራክሽን ለማውራት አይደለም፣ ግን ኢማጂን በምታረጉ ልክ፣ ሜዲቴት በምታረጉ ልክ፣ ነገሮችን ቪዥዋላይዝ በምታደርጉ ልክ የውስጥ ማንነታችሁ የውስጥ ፐርሰናሊቲያችሁ ስትሬንግዝ በጣም እየጨመረ ይመጣል። ምን እላችሁ ነው? ሪያሊቲን እንደ ሪያሊቲ ተቀበሉት። ዓለም ላይ ያለ ነገር እንዳለ ተቀበሉት። ሌላ ሰው ላይ ሀፕን የሚያደርግ ነገር እኔም ላይ ሀፕን ሊያደርግ እንደሚችል ማመን አለብኝ። እኔም ላይ ኤክስፔክታንት ሊሆን ይገባል። አንድ ሰው ለምሳሌ በጣም ጽድት ያለ ላይፍ፣ ቆንጆ መኪና፣ ቆንጆ ቤት ውስጥ የሚኖር ከሆነ፣ ቆንጆ መኪና የሚነዳ ከሆነ፣ ቆንጆ ሚስት ካለችው ያ እኔም ሊኖረኝ ይችላል ማመን አለብኝ። ሜቢ እንዳጋጣሚ ሆነው ያንን ሳያምን አንድ ሰው ዝም ብሎ እየሰራ እንዳጋጣሚ ሆነው በጣም አቺቭ ቢያደርግ ላይፉ መበላሸት የለበትም አይደል? ጥሩ ሰው የነበረ ሰው፣ ሱሰኛ ያልሆነ፣ የማይጠጣ ሰው፣ ውጪ ከሴቶች ጋር ማያመሽ ሰው ምናምን ልክ ብር ሲያገኝ የሚቀየር ከሆነ ብሩ ገደለው እንጂ አልጠቀመው። ዓለም ላይ ያለውን ነገር ሪያሊቲውን ተቀበሉ። ያለውን ሪያሊቲ ደግሞ እኔም ላይ ሀፕን ሊያደርግ ይችላል ብላችሁ አስቡ። ቢ ኤክስፔክታንት መሆን አለበት።